ታላቅና ታሪካዊ አውደሪ ወይም ኤግዚቢሽን በቦስተን የኢትዮጵያ ቤተክርስቲያን ትናንት ዛሬ ነገ ክርስቲናን ገና በ34 ዓመተ ምህረት በፍቃዱ ስለተቀበለችው የታቦተ ጽዮን ጠባቂ ስለሆነችው ግማደ መስቀሉን በክብር ስለተቀበለችው ከ2000 ዓመት በፊት መስዋዕተ ኦሪት የተሰውባቸውን ስፍራዎች በቅርስ ስላቆየችው መጽሐፈ ሄኖክ ካለም ጠፍቶ ሳለ በግዕዝ ቋንቋ ጽፋ ስላቆየችው የመላው ጥቁር ዘር መኩሪያ ስለሆነችው ስለ ጥንታዊቷ የኢትዮጵያ ቤተክርስቲያን የትናንት ማንነት የዛሬ ይዞታና የወደፊት መጻኢ ዕድል የሚያስረዳ በአይነቱ ልዩ የሆነ ዝግጅት ቦታው ሴንት ፓውል ኤኤምኢ ቸርች ክርስቲያን ላይፍ ሴንተር 85 ቢሾፕ ፓለን ድራይቭ ኬምብሪጅ ማሳቹሴትስ 02139 ወይም ሴንትራል ስኩዌር ከሃርቨስት ማርኬት በስተጀርባ ቀን ቅዳሜ መስከረም 24 2001 ዓመተ ምህረት ከጧቱ 4 ሰዓት እስከ ምሽቱ 4 ሰዓት እና እሁድ መስከረም 25 ቀን 2001 ዓመተ ምህረት ከቀኑ 7 ሰዓት እስከ ምሽቱ 4 ሰዓት ወይም ኦክቶበር 4 እና 5 2008 አዘጋጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የአሜሪካ ማዕከል ጋመረ የሰማይ ታላቅ ነው።